يطلعوا ልጅ ይባላል ስሚ ክሮቤል ብዙ ጊዜ يطلعوا ልጅ ምልበት ምክንያት ዝም ብዬ እንደ ፍሌክስ አላል አላል አርቲስት ስላለው ጥባቡ ምናምን አባራ እንደዚህ አይነት ሳጭ አይደል ግን አይደለም ጥባቡ አባቴ ነው ደግሞ አዶ ዛሬ ጥባቡ ነው አባቴ ነው ናሱ ሳሊ ነበር ኤድሮ ሳሊ ቆዳ ላይ ምናምን ነገር ነበር የሚችለው በዛ ምክንያት ነው ወደ አርቲ ገባሁት የኛን አርት ስታይል ዲስክራይብ ያደርጋል ብዬ ደግሞ ብራንዳችን በደንብ ይገልጻል ብዬ ማስበው አፍሮፊቸሪስቲክ አንድ ፓፓርት ነው ያ አፍሮፊቸሪስቲክ ፓፓርት ግን ከዛ በላይ እኛ ምን ለይበት ነገር ልንገራችሁ በከለሮች ነው ብዙ ጊዜ እዚህ ሀገር በተለምዶ ቦጋሉ በጣም ከባድ ናቸው ላይን ይረብሻል የሚባሉ ከለሮች ነው ብዙ ጊዜ ምን ተጠቀሙ እዛው ነው መስለኛል ዩኒክ የሚያደርጋል ቢጫ ሰማያዊ አረንጓዴ ፐርፕል ቀይ የተለያዩ ከለሮች ምን ተጠቀሙ ከለር ይሄ እሱ ነው ዩኒክ የሚያደርጋል ሶ ሱንዳለም ኔም ይጨመርበት ከለርስ ከለሮች በደንብ አርታችንን ዲስክራይብ ያደርጋሉ በፊት ህፃን ያለው ልጅ ያለው ምን ምን ትፈልጋለህ ሲባል ፓይለት ነበር መሆን ፈልገው አሁን ግን ፓይለት አይደለሁ ምኞቴ ነበር ለምን ገኛ ብዙ ጊዜ እንደውም እነሱ የሚሉኝ አርቲስት ተገባለህ ሳሊ ተሆናለህ ምናምን ነበር የሚሉኝ እኔ እንደውም አላምንበት አይ ፓይለት ነው በቃ ምን ፈልገው ብዬ ነበር ማለት ያው እንደ የልጅነት ነገር አለ አይደል አንዳንዴ ከእናንተ በላይ ውስጣችሁ ያለው ነገር በደንብ የሚያው ውጭ ያለ ሰው ከትምህርት ቤት ጀምሮ ከአስተማሪ ጀምሮ ነበርኩ ሰፖርት ደረጃ ነበርኩ ጥሩ ማስ አስተማሪ ነበር የብዙዎች ማስ አስተማሪ መጥፎ ነበርና የኔ እንደውም ሃይ ስኩል ላይ ያለው 11 እና 12 ላይ ያለው የነበረኝ ማስ አስተማሪ የሚገርም ነበር አስተውሳለሁ አንድ ቀን ብላክቦርድ ላይ ስዕል እየሳልኩ እንዳጋጣሚ ገባና እስክጨርስ ጠብቆ ያልሳልኩበት ፓርት ላይ ነበር ለብቻ አስምሮ የሳለውና አጥፍቶ ተራሱ ሲሆን ለብቻ ትንሽ እየወጣ ላይ ሳለና በቃ ዛሬ ትልቅ እንትን ነበር የተሰማኝ እና አሉ አንዳንድ ጥሩ ማት አስተማሪዎችም አሉ ለማለት ያለ ያባቴ ማተሚያ ቤት ስለነበረ የፎቶሾፕ እውቀቱ ነው ለዚህ ሶፍትዌር እንድገባ ያደረገኝ በኢቨን ዲጂታል አርት ስራም ልጀምር የቻልኩበት እዛ ቢሮ ወይም ደግሞ በልጅ እድሜ ነበረ 7-8 በእንደዛ እድሜ እያለሁ ነበረ ፎቶሾፕ ሶፍትዌርን ሌላም እንደዚህ ዲጂታል ስራ መልመድና ቲቶሮች ማየት ምናምን ነገር የጀመርኩት እና እንደዚህ ከስኬጅ ቅዳ ላይ ከመሳል በከሰል ከመሳል ዛሬ እዚህ ደረጃ ላይ የደረስኩት የሚገርሙ ስድስት የመጀመሪያ ግርግዳ ስዕሌን ይሳልኩት ስድስተኛ ክፍል እያለሁ ነበር ስድስተኛ ክፍል ጀምሮ ነበር መሳሌ ጀመርኩት እሱን የሚያሳሉኝ ናዝሬት እያለሁ መማርበት ትምህርት ቤት ነበር ስኩል ኦፍ ናዝሬት ይባላል እና አሁንም አለ እዛ እየተማርኩ ነበር አስተማሪዎቼ እዛ ትምህርት ቤት ውስጥ ግርግዳ ላይ እንድስል ቀለም ገዝተውልን የሚያስፈልገውን ነገር ማቴሪያል ገዝተውልን እዛ ትምህርት ቤት ውስጥ ግርግዳ ላይ ሳሉ አሉ እና ለእኔ ይህ አጋጣሚ በጣም ትልቅ ነበረ ምክንያቱም በዛ አጋጣሚ የስድስተኛ ክፍል ተማሪን አምኖ ሙሉ ግቢ ማሳል ማለት እንጃ ከባድ ነው እና በዛ ታይም በዛ በልጅነት አስተማሪዎች አምኖ ወጪ አውጥተው ትምህርት ቤት የሚያክል ነገር ሳለበት ሲሉ ትልቅ አጋጣሚ ነው እና እዚህ ደረስኩበት ዋነኛና ትልቁ ምክንያት እነሱ ናቸው በጣም ነበር ሰፖርት የሚያደርጉኝ ከኤሌመንተሪ ጀምሮ ሃይ ስኩል የሚያሉ አስተማሪዎች ይነግሩኛል ትምህርት ያው ጥሩ ነው ግን አርት ይሻላል ሙያ ይሻላል እና የተሻለ ነገር እንደሆነ ሁሌ ነበር የሚነግሩኝ እና አሁን ሙሉ ለሙሉ ፉል ታይም አርቲስት ነኝ እንደ አርቲስት አዲስ ነገር እየፈጠርኩ ነው ብያለሁ ምክንያቱም አሁን እየሰራሁት ያለው ስራ ወይም ደግሞ እየሰራሁት ያለው አርት ስታይል ወይም ደግሞ መሰራበት የዲዛይን መንገድ መስልበት አሳሳለ መጣቀማቸው ከለሮች ኦሬዲ ክሬት የተደረጉ ወይም ደግሞ ከኔ በፊት የነበረ ሰው ያሳየኝ ወይም ደግሞ ያሰው ያወረሰኝ ነገር በአዲስ መንገድ በሆነ ወይ ተሻሽሎ የመጣ መንገድ ነው እንጂ የሆነ something new ክሬት አድርጌያለሁ ይላል አሰበ
I think it's በጣም አስፈላጊ ነገር አርት ምክንያቱም ብዙ አይዲያዎች አሉ በጣም ፓፖት ማድረግ ያለባቸው ብዙ ተጽዕኖ መፍጠር የሚችሉ ብዙ ልጆች አሉና በዚህ አሁንኛ በመንሰራ አርት በትንሹ እዛ ላይ ኢምፓክት ያደርግ ነው ብለን እናስባለን በትንሹም ቢሆን ትንሽ ተጽዕኖ ለመፍጠር ዌክ እንዲያደርጉ አለ አይደለ it's kind of wake up call ያ ሱንዳሎ ነው አሁን ላይ ቀላል ሶሻል ሚዲያ ማለት በዚህ ሰዓት ላይፋችሁን ህይወታችሁን የሚቀይር ነገር ነው ስለዚህ ስልካችሁ ላይ ዝም ብላችሁ ቲክቶክ ከመያክልክ ቲክቶክ ስሩበት ቪዲዮ ስሩበት ኮንቴንት ክሪኤተሩን ይሄ ማለት ብዙ ሰው ማለት ነው ብዙ ሰው ማለት ደግሞ ከዛ ብዙ ሰው መስራት የሚፈልግ ሰው ማለት ነው ከዛም በላይ ደግሞ ለአርቱ ሰው ያለ ማለካከት እየተቀየረ እየጨመረ ይመጣል ማለት ነው ማነሳሳት ላይ ነው ያው የሚያይላሱ አርቱር ካይቶ ከዚህ የተሻለ መስራት ቀላል ነው ግን ከራስ ጋር ሁሌ መወዳደር ከባዱና ግን በጣም የተሻለው ወይ ደግሞ ትልቅ ደረጃ ደርሳለ ብዬ ማስበው እሱ አይደል አው ሱንዳሎ ታምታችሁ ሱንዳሎ መወዳደር ያባላችሁ ከራሳችሁ ጋር ነው በቃ ሮቤል ክሩቤል ክሩቤል ሮቤል ስለዚህ ሁሌ ፍቅራችሁ መሆን ያለባችሁ ከራሳችሁ ጋር ነው እንጂ ሌላንተና ምን አረግ እንትና ምን ተሻለ ዛሬ እንትና ሰራ ከሱ ከተሻላችሁማ እሱ ነገ የማይሆን ስራ ከሰራ ከሱ የበለጠ ከሰራችሁ ከሱ የተሻላችሁ ይመስላችሁ እሱ ደግሞ ልክ አይደለም ምክንያቱም እየተወዳደራችሁ ይደላችሁ ከሌላ ሰው ጋር ይሄ ደግሞ ምን ያመጣል ሁሌ ዲፔንድ የምትሆኑት ወደ ደግሞ የተሻለ ነገር ብታመጡት ያ ሰውዬ የተሻለ ነገር ከእናንተ ከሰራ ነው ማለት ነው ያ ሰውዬ ስታካረገ ምን አረጋችሁ ማለት ነው እናንተ ስታካረጋችሁ ስለዚህ መወዳደር ያለባችሁ ከማጋ ነው ከራሳችሁ ጋር ኪሎዌል ያ ፕሮቤል ሁሌ እንደዚህ እንከራከርን እንጨቃጨቅን አደይ እንደግን ደምታዩት ስተመጨረሻ አሪፍ ስራ እንሰራለን ስለዚህ ኮሚሽናችሁን ማችሁን ራሳችሁ ላይ በደንብ ፎከስ አድርጉ በእንደዛው ነው እንደዚህ አይነት ዳውቶችን ፍራስትሬሽን የተለያየ እንደዚህ አይነት ስሜቶችን ኦቨርካም አድርጋችሁ አሪፍ ስራ መስራት የሚቻለው ያ ተባብልች የተባልነው በመክንያት Mm-hmm.